ሰላም ክብራን ተመልካቾቻችን እንደምናችሁ። አዲስ ዓመት ሲጠጋ የሀገራችን አየር ሁኔታ ራሱ የተቀየረ አይመስላችሁም? ምድሯ በአበባ ታጣፍጣለች። በአጠቃላይ አየሩ በሙሉ የበዓልና የደስታ ጠረን ይሸታል። የዘመናት መፈራረቅ፣ የአዲስ ዓመት ተስፋ መባቻ። አዲስ ዓመት ሲመጣ አዲስ ህልም፣ አዲስ እቅድና አዲስ ፈገግታ አብሮ ይወለዳል። ጎዳናዎች በሰዎች ፍቅራዊ ጨዋታ ይደምቃሉ። አበቦች ያብባሉ። የህፃናት የእንቁጣጣሽ ዜማም ከየደጁ ይሰማል። የኢትዮጵያ አዲስ ዓመት የፍቅር፣ የይቅርታና አብሮ የመሆን ትልቅ መገለጫ ነው። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁን ቆዩ። ለመሆኑ ባለፈው 2018 ዓ.ም ሀገራችን ኢትዮጵያ ያናወጠው የቱሪስት ጎርፍ ታስታውሳላችሁ? የዓለምን ትኩረት ሙሉ በሙሉ ወደኛ ዞሮ ነበር። ከመላው ዓለም የመጡ እንግዶች የሀገራችንን ባህል፣ ምግብና እንግዳ ተቀባይነት ሲያደንቁ ነበር የከረሙት። በተለይ ደግሞ በሶሻል ሚዲያ በሚሊዮኖች የሚቆጠሩ ተከታዮች ያሏቸው ታዋቂ ሰዎች፣ ዩቲዩበሮች ልክ እንደ አይሾ ስፒድ፣ ዲዲጂ፣ ዲላምፔጅ እና ሌሎችም ድንቅ ኮከቦች ወደ ኢትዮጵያ መጥተው ከህዝቡ ጋር ሲደሰቱ፣ ሲደንሱ፣ የሀበሻን ባህል ሲለምዱና የዶሮ ወጥ ሲቀምሱ ማየት ለሁላችንም ልዩ ትዕይንት ነበር። Wow, Ethiopia, you are surprisingly. Oh, I need to be careful that I don't get wet. Look how beautiful is this city, guys. I feel like in Dubai, but in a better weather. I have made it to a country that's been on my bucket list for years. Ethiopia. Ethiopia is absolutely. የዘንድሮዋን አዲስ አበባ በቅርብ ተመልክታችኋታል? ከተማዋ አዲስ ልብስ የለበሰች ያህል በአዲስ ገጽታ አብባለች። ሰፋፊዎቹ የኮሪደር ልማት መንገዶች፣ ማራኪዎቹ የእግረኛ መንገዶችና በምሽት የሚያበሩት ውብ መብራቶች አዲስ አበባን ፍጹም የተለየችና ቱሪስቶችን የምትስብ አድርጓታል። ከወዳጅነት ፓርክ እስከ አዳዲሶቹ የመዝናኛ ስፍራዎች እንግዶቻችን በሰላም አየር እየተነፈሱ ፎቶዎችን እየተነሱና ከነዋሪው ጋር በደስታ እየተጫወቱ ያሳልፋሉ። ከተማዋ ለሀገር ውስጥም ሆነ ለውጭ እንግዶች ተስማሚና ውብ ሆናለች። የባህል ምግቦቻችን ጠረን፣ የቡናችን ወዛም ሽታና የህዝቡ አቀባበል ደግሞ የመጡትን እንግዶች ሙሉ በሙሉ በፍቅር የሚያስቀር ነው። ወደ ኢትዮጵያ መጥተው የሀበሻን ባህል ሲያዩ ማዕድ ሳይካፈሉ ለመመለስ እንደምን ይቻላል? ከእንጀራውና ከደመቀው የዶሮ ወጥ እስከ ጣፋጩ ጥብስ፣ የሀገራችን ምግብ ጣዕም እንግዶቻችን አንዴ ቀምሰው ደግሞ እንዲመኙ የሚያደርግ አስደናቂ ጥበብ ነው። በተለይ ደግሞ የቡና ስነ ስርዓታችን የሚመጣው የዕጣን ሽታ፣ የቡናው ወዛም ጠረንና መዓዛ በዓለም ዙሪያ ያሉ ቭሎገሮችና ቱሪስቶች ካሜራቸውን አዘጋጅተው በአድናቆት የሚያነሱት ትልቅ ትዕይንት ሆኗል። ከመጡት ታዋቂ እንግዶች መካከል የሀበሻን ባህላዊ ልብስ ለብሰው ከነዋሪው ጋር አብረው እስክስታ ሲወርዱ ማየት ምን ያህል የቅርብነትና የደስታ ስሜት እንደሚፈጥር አስቡት። ይህ የፍቅርና የእንግዳ ተቀባይነት የሀገራችን መገለጫ ነው። የኢትዮጵያ አዲስ ዓመት ሲመጣ ልዩ የሚያደርገው የቤተሰብ እና የቅርብ ሰዎች ፍቅር ነው። በየቤቱ የሚጎዘጎዘው ረጅሙ ሳር፣ የዕጣኑ ሽታና በደስታ የሚዘጋጀው የማዕድ ዝግጅት የመስከረም መባቻ ልዩ ያደርገዋል። ጎረቤት ከጎረቤት የሚጠያየቅበትና ፍቅር በየደጁ የሚፈስበት ድንቅ ወቅት ነው። በዚህ አዲስ ዓመት ምድሯ በአደይ አበባ አብባ ቢጫ ልብስ ትለብሳለች። ህፃናት በአዲስ ልብሳቸው አምረው እንቁጣጣሽ እያሉ በየደጁ ሲጫወቱና ሲዘምሩ ማየት ልብን በደስታ ይሞላል። የወንዞቹ ጥራትና የፀሐያ ፈገግታ አዲሱን ዓመት በፍጹም ተስፋ እንድንቀበለው ያደርገናል። አዲስ ዓመት ማለት የድሮውን አልፎ አዲስ ምዕራፍ የሚከፈትበት ጊዜ ነው። ያለፈውን ዓመት በደስታ ሸኝተን ለአዲሱ ዓመት አዳዲስ ህልሞችና እቅዶችን እንሰንቃለን። አዲስ ዓመት ማለት የድሮውን ምዕራፍ ዘግተን አዲስና ብሩህ ገጽታ የምንከፍትበት ልዩ አጋጣሚ ነው። ያለፉትን ፈተናዎችና ህመሞችን በይቅርታ ሸኝተን ለአዲስ ዓመት አዲስ ህልሞችና ትልልቅ እቅዶችን እንሰንቃለን። በየደጃፉ የሚሰማው የደስታ ድምጽ፣ የቤተሰብ መሳሳቅና የሰዎች መልካም ምኞት አየሩን በሙሉ በፍቅር ይሞላዋል። ሰላም፣ ጤናና ስኬት ለሁሉም ሰው የሚመኘው ይህ ወቅት የሰው ልጅ አብሮነት ይበልጥ የሚጎላበት ድንቅ የደስታ ጊዜ ነው።
አዲስ ዓመት ሲመጣ ገበያ እና መንገድ ላይ ያለው እንቅስቃሴ ራሱ ልዩ ትዕይንት ነው። በየአቅጣጫው የሚነዱት በጎች፣ የዶሮ እና የእንቁላል ገበያው ድምቀት፣ እንዲሁም በየመንገዱ አደይ አበባ የያዙ ወጣቶች የከተማዋን ድምቀት በእጥፍ ያደምቁታል። በየቤቱ የዶሮ ወጥ ቁሌት ሲሸት፣ የእንጨት ጭስ ከዕጣን ሽታ ጋር ተቀላቅሎ ሲወጣ የሚፈጥረው አየር ለየት ያለ የበዓል ስሜት ይሰጣል። ሁሉም ሰው አቅሙ በፈቀደው ልክ ደስ ብሎት ለበዓሉ ሲሰናዳ ማየት ትልቅ ደስታ ነው። የበዓሉ ምሽት ሲቃረብ ደግሞ በየቤቱ የሚለኮሰው የችቦ ብርሃን የጨለማውን ዘመን ሸኝተን ወደ አዲሱ ብርሃን መሸጋገሪያችን የሚያበስር አስደናቂ ባህላዊ ትዕይንት ነው። የአዲስ ዓመት ዕለት ቤተሰብ በአንድ ላይ ተሰብስቦ ባህላዊ ምግቦችን ሲመገብ፣ አዛውንቶች መርቀው ሲበሉና ወጣቶች በደስታ ሲጫወቱ ቀኑን በፈገግታ ይነግዳል። የቡናው ጥሬ ሲቆላ ከሚወጣው መዓዛ ጀርባ የሚደረገው የቤተሰብ ጨዋታና ትዝታ ወግ ከትውልድ ወደ ትውልድ የሚተላለፍ የፍቅር ድልድያችን ነው። ሬዲዮና ቴሌቪዥን በሚከፈቱበት ጊዜ የሚወጡት ዘመናዊና ባህላዊ የአዲስ ዓመት ዜማዎች ደግሞ የሁሉንም ሰው መንፈስ የሚያስደስቱና ለዳንስ የሚጋብዙ ናቸው። ይህ በዓል የምግብና የልብስ ብቻ ሳይሆን የልብ መታደስ፣ የፍቅር መጨመርና የእርስ በእርስ ትስስራችንን የሚያጠናክርበት ትልቅ አጋጣሚ ነው። ለእያንዳንዳችን አዲስ ህልም የምንሰንቅበት፣ ለሀገራችን ሰላምና እድገት የምንመኝበት ብሩህ ጊዜ ላይ እንገኛለን። ከፊታችን የሚጠብቀን አዲስ መንገድ ሙሉ በሙሉ በስኬት የተሞላ ይሁንልን። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ሰላም ይቆዩልን። ቻው። Wow, Ethiopia, you are surprising me. Oh, I need to be careful that I don't get wet. This is traditional music playing here in the Friendship Park. Flag waving, the beautiful, massive building with the Ethiopian flag portrayed on it. I would love to know what the name is of this song, because I think it's very traditional tunes of Ethiopia. Beautiful. Oh, I need to stay out of the danger zone. I don't want to get wet. In the chat, bro. This is beautiful, bro. Holy crap, bro. Ethiopia is so beautiful. Holy Yo, y'all see this chat? Y'all see Ethiopia, bro? This is insane.